ሄይ ጋይስ እንደምን ከርማችኋል? ሃፒ ዊኬንድ ብያለሁ። ዛሬ እስቲ ስለ ፓወር ኦፍ ኢንቨስትመንት እናውራ። ፓወር ኦፍ ኢንቨስትመንት ስንል እንግዲህ አንድ ስድስት የሚሆኑ አስፔክቶች አሉት። ኢንቨስት እናረግ የኢንቨስትመንት አቅም ወይም የኢንቨስትመንት ኃይል እንደማለት ነው፣ ወይም በአጠቃላይ ኢንቨስትመንት ጥቅም the power of investment. የመጀመሪያው the power of compound interest ነው። ኮምፓውንድ ኢንተረስት እንደል እንግዲህ ዛሬ ያስቀመጥናት ብር መውለድ ብቻ ሳይሆን ወለዱ ላይ እንደገና ሌላ ወለድ ያገኘን ማለት ነው። ወይም ደግሞ ኢንቨስት ያደረግነው ገንዘብ ትርፉ ሌላ ትርፍ እንዲያመጣልን ያደረግን ነው ማለት ነው። እና ኢንተረስት ብቻ ሳይሆን እናገኘው the interest we are getting is getting another interest እንደማለት ነው። እና ያገኘነው ኢንቨስትመንት return ሌላ return ያመጣልን ነው። ምክንያቱም the return we are getting from that investment reinvested እየተደረገ ነው ማለት ነው። ባጭሩ እንግዲህ ያገኘነው ትርፍ እንደገና invest ተደርጎ ሌላ ትርፍ እንዲያመጣልን ያደረግልን ነው ማለት ነው። ስለዚህ the power of compound interest በጣም ወሳኝ ነው። ከዛሬ 10 አመት በፊት 100 ብር በቀላሉ በየወሩ invest ያደረገ ሰው ከ10 አመት በኋላ በ5% interest እስከ 15000 ብር ሊደርስ ይችላል ማለት ነው። እንግዲህ ያን ያህል ነው the power of compound interest የሚያሳየን ማለት ነው። ስለዚህ 200 ብር 1000 ብር በየወሩ ሴቭ የሚያደርግ ሰው እንግዲህ ከ10 አመት በኋላ ምን ሊያደርግ እንደሚችል ማሰብ አለባችሁ ማለት ነው። ስታርባክስ መኒ ቡና በየቀኑ ብንጠጣ በትንሹ በወር ከ100 ብር በላይ ሊያወጣ ይችላል። እና ያችን እንኳን ኢንቨስት ብናደርግ በየወሩ ከ5 አመት ከ10 አመት በኋላ ምን ያህል ሊሆንልን እንደሚችል ማሰብ አለብን ማለት ነው። this is the power of investment and the power of compounding interest ማለት ነው። ሌላው ሁለተኛው አስፔክት ይሄ wealth building ነው። wealth building ስንል ሀብት ማከማቸት እንደማለት ነው። ሀብት ማከማቸት ስንል እንግዲህ በኢንተረስት ምክንያት ሊሆን ይችላል፣ በሪል ስቴት ኢንቨስትመንት ሊሆን ይችላል፣ ቤት ገዝተን የምናገኘው ኢኩዊቲ ላይ ሊሆን ይችላል። እንግዲህ ያደረግናት a small investment can grow over time ማለት ነውና ይሄ wealth building በጣም ኢምፖርታንት ነው ለኛ ለፋይናንሻል ፍሪደም ለማምጣት ማለት ነው። ሌላው ይሄ inflation hedge የምንለው invest ባደረገን ቁጥር ከinflation ገንዘባችንን እያዳንን ነው ማለት ነው። አንድ ሰው 100 ሺህ ብር ያለው ሰው ሴቪንግ ውስጥ ገንዘቡን ቢያስቀምጥ እና ሴቭ ያደረኩ ነው ቢለኝ ስማርት አይደለም ማለት ነው። ያ ሰው ወይ ደግሞ ፋይናንስ ያቀ ማለት ነው። በ5% ብቻ ያን 100 ሺህ ብር ባንክ ውስጥ አስቀምጦ በሴቪንግ ኦፍ ኮርስ ሂ ሴቪንግ ነገር ግን የተሻለ ነገር ከዛ የተሻለ አፕሮች አለ የተሻለ ነገር ማድረግ ይችላል። 5% 100 ሺህ ብር በ5% ሴቪንግ ኢንተረስት ያስቀመጠ ሰው ዛሬ ኢንፍሌሽን 7-8% በሆነበት ዘመን ኢንፍሌሽን ገንዘቡን እየበላው ነው ማለት ነው። ምክንያቱም the inflation rate is greater than the saving rate እና ያንን dead money ነው የምንለው። እንደዛ እንዳይሆን ምንድነው እሱ solution ነው? የተሻለ ከ5% በላይ ትርፍ ሊያገኝበት የሚችለው ቦታ ላይ invest ማድረግ አለበት ማለት ነው። እንግዲህ think about inflation is growing up እንደምናውቀው በዚህ ኢኮኖሚ እና 100 ብር የዛሬ 2 አመት 100 ብር ልንገዛ የምንችለውን ዕቃ let's say አንድ ጫማ ዛሬ በ100 ብር አለ መንገዛው ምናልባት በ120 ብር በ130 ብር ሊሆን ይችላል በፕራይስ ኢንክሪዝ ወይም በኢንፍሌሽን ምክንያት ማለት ነው። እንግዲህ 100 ብር በ5% ሴቭ አድርገነው ቢሆን ኖሮ ዛሬ እንግዲህ ወይም ከሁለት አመት በኋላ 105 ብር ወይም 110 ብር ነበር የሚሆነው። ነገር ግን የጫማ ዋጋ ዛሬ 120 ብር ሆኗል እና ለዚህ ነው ሴቪንግ ውስጥ ብቻ በሬጉላር ኢንተረስት ሬት ማስቀመጥ ኢንፍሌሽኑ ሃይ በሆነበት ወቅት ገንዘቡ ባንክ ውስጥ ዝም ብሎ እንደተኛ ነው የሚቆጠረው ማለት ነው። እና የተሻለ አማራጭ መጠቀም ያለብን ሃየር ኢንተረስት ያላቸው ሃይ ይልዲንግ አካውንቶች ውስጥ ማስቀመጥ፣ ሃይ ይልዲንግ ኢንተረስት ያላቸው ሴቪንግ አካውንት ወይም ደግሞ ስታክ ላይ ኢንቨስት ማድረግ፣ የተለያዩ ኦፕሽኖችን ወስዶ እዛ ላይ ኢንቨስት ማድረግ ነው እንጂ በ5% ኢንተረስት ሬት ባንካችን ውስጥ ገንዘብ ብናስቀምጥ ስማርት ወይ አይደለም ማለት ነው። ስለዚህ ይሄ ኢንፍሌሽን ሄጅ የምንለው የፓወር ኦፍ ኢንቨስትመንት አንዱ የሚያሳየ ነገር እሱ ነው። አራተኛው ይሄ ሪስክ እና ዳይቨርሲፊኬሽን ነው። ኢንቨስት እናደርግ ሪስኩን ዳይቨርሲፋይ ያደረግን ነው ማለት ነው። different class of assets አሉን ላይ bond stock የመሳሰሉት ኦፕሽን ኢንዴክሶች ላይ ዳይቨርሲፋይ አድርገን እንግዲህ ዳይቨርሲፊኬሽን ስንል
ስታክ ላይ የተለያየ ስታክ መግዛት ብቻ ሳይሆን class of assets ራሱ band versus stack እንደማለት ነው። ብትንትንትን ስናደርገው ሪስካችን የቀነሰን ነው ማለት ነውና አንዱ the power of investment ምንድነው እሱ? ኢንቨስት በመናረግበት ጊዜ ሪስካችን ሪዲዩስ ማድረግ እንችላለን በdiversification አማካኝነት ማለት ነው። ሌላው ደግሞ the power of investment ስንል passive income ስለሚያመጣልን ነው። passive income ስንል እንግዲህ ምንም involve ሳናረግኛ ተኝተን ገንዘባችን ገንዘብ ይሰራ ማለት ነው ባጭሩ። passive income በጣም ወሳኝ ነው። የኛን time ሳይወስድ፣ የኛን energy ሳይወስድ፣ የኛን ጊዜ ባጠቃላይ የኛን እዛ መገኘት የኛ management ሳይፈልግ አንድ investment ራሱን በራሱ ገንዘብ እየወለደ ያገኛ ገንዘብ ሌላ ገንዘብ ሲሰራ ማለት ነው ባጠቃላይ። እኛ ለሊተኝተን ገንዘባችን ግን ገንዘብ ያመጣ ነውና passive investment ይባላል ወይም passive income ይባላል። ለምሳሌ ጥሩ example ለዛ stock ነው። rental income ሊሆን ይችላል። ቤታችንን አንድ ከከራየን በኋላ renovation ሰርተን ወይም ደግሞ modify አድርገን ቴናንቱ በሚፈልገው መልኩ አዘጋጅተንለት ከከራየን በኋላ then there is no active involvement as the investment ላይ ገንዘቡ በየወሩ ብቻ ክርክራን ያመጣል። that's a very good example of rental income እና passive income ነው ማለት ነው። እንግዲህ power of investment ስንል passive income ያጠቃላል ጥሩ ማሳያ ነው ማለት ነው። ሌላው power of investment ምንድነው እሱ? we are participating in the economy ማለት ነው። market ላይ participate እያደረግን ነው። የአንድ company stock ስንገዛ ወይም ደግሞ real estate ላይ invest እናደርግ directly ሆነ indirectly economy ይረዳ ነው። የኢኮኖሚ አክቲቪቲ ውስጥ participate እያደረግን ነው ማለት ነው። market ውስጥ እየገባ ነው ማርኬቱን ፓርቲሲፔት እያደረግን ለኢኮኖሚ እድገት የራሳችንን አስተዋጽኦ እያደረግን ነው ማለት ነው። እንግዲህ እነዚህ ናቸው ስድስቱ የ power of investment አስፔክቶችና ባጭሩ ኢንቨስት እናረግ በጣም ብዙ ጥቅም ነው ያለው። ገንዘባችሁን ዝም ብላችሁ ባንክ ሴቪንግስ ብቻ አታስቀምጡ። ኢንቨስት አድርጉ። a small investment can grow significantly over time እና ባጭሩ ኢንቨስት አድርጉ ለማለት ነው። Thank you guys. Welcome weekend. Bye bye.